ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ። ልቤ አቅንቷል ወደ ዙፋንህ፣ ጠዋት ማታ ሊያገለግልህ። ስለ ሀገራቸው እና ስለ ሃይማኖታቸው ስለ እምነታቸው ታጋይ፣ ስለ የክርስቶስ ቃል ታጋይ ሰው ናቸው። እኔ ብዙ የህይወት ታሪካቸውን ልነግራችሁ አልችልም፣ ምክንያቱም ጊዜም የለን። ነገር ግን እኒህ አባት ወጣትም ቢሆኑ በወጣትነታቸው እግዚአብሔር በገለጠላቸው መንገድ እየዞሩ ብዙ ህዝብ፣ በመቶ ሺህ የሚቆጠር ህዝብ የሚያስተምሩና የሚከተላቸው ሰው መሆናቸውን ሁላቸውም ታውቃላችሁ። በዚህ በወጣትነት ህይወታቸው 14 ጊዜ ታስረዋል። 14 ጊዜም ሲታሰሩ ምንም ሌላ ኃጢአት ሳይኖርባቸው የእግዚአብሔርን ቃል በማስተማራቸው እና ስለ ፍቅር፣ ስለ አንድነት በመስበካቸው ብቻ ነው ነበረ ሁላችን እንደምናውቀው። ይሁን እንጂ እግዚአብሔር ጥሩ ነው። አባቶቻችንም ሐዋርያት እንደዚሁ ወንጌልን ሲያስተምሩ እየተሰደዱ፣ እየተገረፉ፣ እየታሰሩ ነው። አሁንም እኛ አንዳንዶቻችን ብቻ ፈሪ እየሆንን አንዳንዱ ጀግና ነው፣ አንዳንዱም ደግሞ ፈሪ እየሆነ ለስጋው እየፈራ አይታሰርም እየተሽለኮለከ ይኖራል እንጂ መታሰር፣ መገረፍ፣ መሰደብ የሐዋርያት ገንዘባቸው ነው እና እሳቸውም የአባቶቻቸውን ተግባር ተከትለው የሚሰሩ አባት ናቸው። አሁን ይኸውና ይዘንላችሁ ቀርበናል። ባሕታዊ ገብረ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ይስሐቅ፣ የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። እንግዲህ አባታችን ያው ስለ እኔ ነግረዋችኋል።
እኔ ኃጢአተኛ ሰው ነኝ፣ ጸሎት ይገባኛል፣ ልጸልዩልኝ ይገባል። በእግዚአብሔር ቸርነት እዚህ ደርሻለሁ። ስሜ ያው ባህታዊ ገብረ መስቀል ኃይለ መስቀል ነው። እናንተን ዛሬ በዚህ ቦታ በማግኘቴ ተደስቻለሁ። ሁሉም በዓለም ተበትኖ እንደ መድኃኒት በያለበት ሁሉ ለዓለም ሲጸልይ ይታያል እና አሁንም እኔ ስመጣ በለንደን ፈረንሳይ ደርሼ ነው የመጣሁት። ከዚህም ደግሞ አሁን ወደ ካናዳ ሄዳለሁ። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 20 ያለው ያስተምረናል። እግዚአብሔር አምላክ በጠበበው ደጅ ግቡ፣ ሰፊው ግን በጣም አስቸጋሪ ነው ይላል። ሰፊው ዓለም ይህ ዓለም ነው ወይም ኃጢአት ነው? ሰፊው መንገድ ኃጢአት ነው። ኃጢአት ቅሚያ፣ ግድያ፣ ስርቆት፣ ሌላም ሌላም ብዙ እንደፈለጉ የሚኖርበት ዓለም ነው። ሰፊው መንገድ ይሄ ነው። ክህደትም መናፍቅነትም በዚሁ ልክ ነው ያለው። የጠበበው በር ደግሞ ንስሐ፣ ጾም፣ ጸሎት፣ እግዚአብሔርን መከተል ነው። እግዚአብሔር የሚለውን መፈጸም ነው። ይኸውም በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ ብትወዱኝስ ትእዛዜን ጠብቁ ይላል የእግዚአብሔር ቃል። የሚወደው ሁሉ እግዚአብሔርን ይጠብቃል፣ የሚያዘውንም ያደርጋል፣ በሕጉና በስርዓቱም ይጸናል። ከሕጉ ከስርዓቱ ከመንገዱ እንዳንወጣ እግዚአብሔር አምላክ ይርዳል። አዎ እሱ ከፈቀደ ሊጠብቀን ይችላል። እርግጠኛ ነኝ ሁላችሁም ይህ የምናገረው አማርኛው ቋንቋ እንደሚገባችሁ አልጠራጠርም። የማያውቃለ ብዬም አልጠራጠርም። እና ምናልባት እንግዲህ ቋንቋውም ፊደሉም የተለየ ስለሆነ የኢትዮጵያውያን በእውነት ይህን እንዳትረሱት ለሌላውም እንዲያውቁት ማድረግ እንጂ እናንተ እንደማትረሱት ተስፋ አለ ብዬ ነው። እና እግዚአብሔር አምላካችን በጠበበው በር ግቡ፣ ወደ ጥፋት ግን አትሂዱ የሚለውን መጠበቅ ያስፈልጋል። ጥፋትና ጥሩንና ክፉን ለመለየት ደግሞ እዚሁ ጋር አስቀምጦልናል። አሁን እንዳልኳችሁ መጥፎ ዛፍ መጥፎ ፍሬ ነው የሚያፈራው፣ ክፉ ዛፍ ክፉ ፍሬ፣ ደግም ዛፍ ደግ ፍሬ ያፈራል። ከክፉ ደግ አይገኝም፣ ከደጉም ክፉ አይገኝም። ይህንን ነው የሚለይልን። ስለዚህ ክፉ ሰዎች የተባሉት ክፉ ዛፍ የተባለ ዲያብሎስ ነው። መልካም ዛፍ የተባለ ደግሞ እግዚአብሔር ነው። ከእግዚአብሔር የሆነ ሁሉ ኃጢአትን አይሰራም፣ በደልንም አያደርግም። ከእግዚአብሔር የሆነ ሁሉ መልካም ፍሬ ነው። ሁልጊዜ ጽድቅን ያደርጋል፣ ጽድቅንም ይከተላል። የዲያብሎስ ግን ክፋት ነው። ከሱም ደግ ነገር ማግኘት አይቻልም። ዲያብሎስ በጎ ነገር ይሰራል ብለንም አንጠብቅም። እሱ የሚጠበቀው ለክፋት ብቻ ነው። በዓለም ላይ ያለው ችግር ሁሉ ዲያብሎስ የዘራውን ክዳን ነው። ስለዚህ ከዲያብሎስ ፍሬ መለየት ያስፈልጋል። ይኸውም በገለባና በምርት ለይቶ አምላካችን ተናግሮታል። ምርቱንም በጎተራ ገለባውንም በማይጠፋ እሳት እንደሚያቃጥለው ተናግሯል። ስለዚህም ከማይጠፋው እሳት እግዚአብሔር አምላክ ይሰውረን። ይኸውም እንግዲህ ስራችን ነው። ጸዋግ ሞቱ ለሀጥ ይላል ነቢዩ ዳዊት። የሀጣን ሞታቸው በእግዚአብሔር ፊት የከፋ ነው ይላል። ክቡር ሞቱ ለጻድቅ በድቅድመ እግዚአብሔር ይላል ደግሞ። የጻድቃን ሞታቸው በእግዚአብሔር ፊት የከበረ ነው ይላል። ለአሟሙታችንም ሁሉ ትንቢት ተነግሮልናል። ስለዚህ በማንኛውም ሞት እግዚአብሔር እንደሚወስደን እግዚአብሔርን አምላክን መለመን ያስፈልገናል። ከእግዚአብሔር ያለ ሁሉ የእግዚአብሔርን ሕግ ጠብቆ አሁን እንዳልኳችሁ ከእሾህ ከበለስ ተለይቶ ይኖራል። አምላካችን ይህንን ምድር አንድ ጊዜ እርግማን አሳርፎበታል። ይኸውም
እሾክና አመኪላ አብቀይ ብሎ ረግሟታል። አመኪላው ኃጢአት ነው፣ እሾኩም አጋንንት ነው። ከእሾክና ከኃጢአት መካከል ነው ያለ ነው። ከኃጢአትና ከአጋንንት መካከል ነው ያለ ነው። በዚህም ጊዜ እንደ ኢዮብ ዲያብሎስን ድል ያደረገው ሁሉ ወደ እግዚአብሔር መንግሥት እንደሚገባ ተጽፏል። እንዲሁም ደግሞ አሁንም ለጽድቅ መለያ ወይም ለክፋትና ለበጎ ሐዋርያው ጳውሎስ በገላትያ 5:16 ጽፏል። ከሥጋ ናችሁ ከነፍስ ናችሁ ይለናል። ይህ ጥያቄ ሥጋም በመንፈስ ላይ መንፈስም በሥጋ ላይ ይቀናናሉ ይላል። ከማንኛው እንደሆን ራሳችንን እንመር፣ ከሥጋ ናችሁ ወይስ ከነፍስ? ገላትያ 5:16 የሥጋ ሥራ የተገለጠ ነው ይላል። ሥጋን በመንፈስ ላይ መንፈስም በሥጋ ላይ ይቀናናሉ። ነፍስም ደግ ሰርታ ወደ እግዚአብሔር መንግሥት መግባት ትፈልጋለች። ኑሃዌ ብሩካ ምላዌ የትረሱ መንግሥተ ሰማያት ብሏልና። አዎ እናንተ ሳትፈጠሩ ያዘጋጀላችሁ የእግዚአብሔርን መንግሥት እንድትወርሱ የአባቴ ብሩካን ወደድኑ የሚል ቃል አለና ያንን ለማግኘት ነፍስ ሁልጊዜ ወደ እግዚአብሔር ትናፍቃለች። አዎ ሥጋ ደግሞ ይህን ዓለም ይዛ ለመኖር ትፈልጋለች። በዚህ ዓለም መደሰት ትፈልጋለች ሥጋ። ስለዚህ ሐዋርያው ጳውሎስ ከማንኛው ነው ያላችሁ? ከሥጋ ናችሁ ከነፍስ? የሥጋም ሥራ የተገለጠ ነው። እሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟር፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት። ይህንን የመሰለ የሚያደርግ ሰው የእግዚአብሔርን መንግሥት አይወርስም ይላል። ይሄ የሥጋ ፍትወት ነው፣ የሥጋ ሥራ ነው። ይህንን የሚሰሩት ሁሉ በሥጋ ዓለም አሉ፣ ከሥጋም አልተለዩ። ከዚህ የተለዩት ደግሞ እንዲህ ይላል፣ የመንፈስ ፍሬን ብትፈልጉ ግን የእግዚአብሔርን መንግሥት ልትወርሱ ብትናፍቁ ብትፈልጉትም፣ እነሆ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ይህም የሚያደርጉት ሁሉ የእግዚአብሔርን መንግሥት ይወርሳሉ። ተሰራ በምድር ተሰራ በሰማይ። በምድር ያያችሁት በሰማይ አለ፣ በሰማይ ያያችሁት በምድር አለ። በምድር መልካም የሆነ ሁሉ በሰማይ መልካም ነው፣ በምድር ክፉ የሆነ ሁሉ በሰማይ ክፉ ነው። ስለዚህ ከማንኛው እንደሆን ራሳችንን እንመርምር፣ ንስሐም እንግባ። መቼም ያለ ንስሐ የሚድን የለም። ስለ ንስሐውም ሲናገር የሉቃስ ወንጌል ምዕራፍ 13 ቁጥር 1-5 እንዲህ ይላል፣ ንስሐ ያስፈልጋል፣ የጸጸት እንባ ያስፈልጋል። እንዲያው የራያ ንስሐ አያስፈልግም። ራያ ቆዳዋ ስስ ነው። ራያ ቆዳዋ ስስ ነው። ወደ ፀሐይ ስትወጣ ቶሎ ያቃጥላታል፣ ወደ ጭቃ ትገባለች። ወደ ጭቃ ስትገባ ቶሎ ይቀዘቅዛታል፣ ቶሎ ወደ ፀሐይ ትወጣለች። እንዲሁ ስትመላለስ እድሜዋ ያልቃል። እኛም እንዲሁ አንዴ ከኃጢአት አንዴ ከጽድቅ ስንሆን በከንቱ እንዳንጠፋ መቼ እንደሚመጣና መቼ እንደምንጠራ አናውቀውምና ተዘጋጅተን መጠበቅ ያስፈልገናል። ሌሊት መጣ ቀን መጣ አታውቁም፣ ተዘጋጅታችሁ ጠብቁ ይላል። ቅድም የተናገረውም ወንጌል እንዲሁ ያስጠነቅቃል። ስለዚህ አንድ ታሪክ ልንገራችሁ፣ ምናልባት ንስሐን ስላስታወሰኝ። አንድ ሴት ነበረች ይባላል። ያቺ ሴት ሁልጊዜ አንዴ ከቤተ ክርስቲያን አንዴ ከቤቷ እያለች ስትኖር አንድ ውሻ ነበራት። እሷም ያቺ ውሻ ሌሊት ሌሊት እየገባች ሌማቷንና ማዕዷን ተረክፍባት ነበር። እንዲያው ሁሌ የተነስባታል። እሷ ደግሞ ጠዋት ተነሳ ስትመጣ ያቺ ውሻ ገብታ ረክፋው ታገኛለች። እንግዲህ አባን ጠርቼ ላስባርክ እንጂ ምን ፋኝ ትልና ሄድና ጠዋት ሄድና ነሳ አባቷን ጠራለች ታስባርካለች። አሁን ደግሞ በማግስቱ ገብታ ያንኑ ትልሳል። አሁንም ደግሞ ንስሐ አባቷ አሁን ንስሐ አባቷ ሰለቻቸው፣ እሷን መጥራት ሰለቻቸው። በኋላ ልጅ አሏት
ውሹ አንታጫት እንደው አቋን ልባርክልሽና አብራችሁ ያስፈልጋል። ጴጥሮስም ሲናገር ምንድን ያለው? ውሻ ወደ ትፋቱ ይመለሳል፣ እናንተም ወደ ተፋችሁት ወደ ተዋችሁት ኃጢአት ወደ በደላችሁት በደል ተመለሳችሁ እንዳትገቡ ተጠንቀቁ ይለናል። መጠንቀቅ ያስፈልገናል። አስጠያፊውን ሰፊውን መንገድ መተው ያስፈልገናል። ወደዛም ተመልሰን መሄድ ያስፈልገናል። ያላዩት አገር አይናፍቅም ይባላል። የኃጢአት ናፍቆት ይቅርብን፣ ከኃጢአትም እንለይ፣ ንስሐም እንግባ። የቤተ ክርስቲያን ራስ ክርስቶስ ነው ይላል። ራሷ ክርስቶስ የሆነላት በደሙ የተመሰረተች ቤተ ክርስቲያን ናት። እናንተ ግን ገና ከግዞት አልወጣችሁ። ይሄ መቼስ እንጃ ክርስቲያኖች በጣም ታስደስታላችሁ መሰባሰባችሁ። ግን እንዲያው እስካሁን አንድ ቤተ ክርስቲያን ገዝታችሁ ባለመሰባሰባችሁ በጣም ያሳዝናል። ገንዘባችንን እንበላው አንበላው አናውቅም፣ ግን ሳንበላውም እንሄድ ይሆናል። ገንዘባችን ብዙ ይኖረናል፣ አስቀምጠነው አጠራቅመነው ሊሆን ይችላል። ግን እንበላው ይሆን እንኖርበት ይሆን አናውቅም። ለእግዚአብሔር የተሰጠው ግን ሰማያዊ መዝገብ ነው። በሰማያዊ መዝገብ ይመዘገባል። አሁን የራሳችን ቤተ ክርስቲያን ቢሆን ከጠዋት እስከ ማታ ተምረን አስፈላጊውን ጥያቄ መልስ ተመጠያይቀን ልንሄድ እንችላለን። አሁን ግን የምንጠብቀው ሰዓቷን ነው፣ ቶሎ ጥለን ለመውጣት ማለት ነው። ለምን ቤተ ክርስቲያን ያስፈልገናል። ኤፌሶን ምዕራፍ 4:4 አንዲት ሃይማኖት፣ አንድ አካል፣ አንድ ጌታ፣ አንድ እግዚአብሔር ነው ያለ። ሌላ አንድ ሃይማኖት ነው ያለ። ለአንድ አንድ ነው ስልጣኑ፣ አንድ ቁልፍ ብቻ ነው። ያም ቃል ስጋ ሆነ፣ ስጋ ቃል ሆነ። ዮሐንስ ወንጌል ምዕራፍ 1:1 እግዚአብሔር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። በቁጥር 14 ቃልም እግዚአብሔር ቃልም ስጋ ሆነ፣ ጸጋ እውነትና ጸጋን ተሞልቶ በእኛ አደረ። ያንን ነው ምና እውነት እግዚአብሔር ነው፣ ጸጋ መንፈስ ቅዱስ ነው። እውነትና ጸጋ ተሞልቶ በእኛ አደረ። ቃል ስጋ ሆነ፣ ስጋ ቃል ሆነ፣ ተዋሃደ። ተዋሃደ ስጋ ለበሰ፣ ተዋህዶ ስጋ ለብሶ። ተዋህዶ የሚለውን ቃል የማያምን ሰው ስልጣን የለውም። በእርግጥ ሁሉም እምነት አለ ይብላል። የበግ ለምን ለብሰው ከሚመጡባችሁ ተጠንቀቁ ያለው ይሄ በግ የተባለ ቆዳ ለብሶ የመጣ አይደለም። ወየ ላም ወየ በግ ወየ ፍየል ቆዳ የለበሰው አይደለም። የበግ ለምን የተባለው ጻድቅ መስለው በጎ ተናጋሪ፣ በጎ አስተማሪ፣ በጎ መምህር፣ ደግ መስለው ይመጡባችኋል። የተከበራችሁ ምዕመናን እንግዲህ ብዙ አለ፣ ግን ጊዜያችን አለቀ። ሰፊ ቤተ ክርስቲያን እንደምትሰሩና ብዙ ትምህርት እንደምንማር እርግጠኛ ነው። ሌላው ግን ዛሬ እንግዲህ እዚሁ ላይ በትንሹ ያበቃና ሳምንት ግን ቀደም ብላችሁ የአንድ ቀኑ እንቅልፍ ይቅርባችሁ። ሳምንት ሙሉ ተኝታችሁ አንድ ቀን እንዲያው ብታንቀላፉ አይጠቅማችሁም። ስለዚህ ሳምንት ዕለት እሁድ በማለዳ በጠዋት ኑ፣ ቶሎ ቀድሰኝ አንድ ሰዓት ያክል እንኳን ትምህርት እንድናገኝ ያስፈልጋል። ደግሞም ፍልሰታ ነው። ሌላ ግን የትምህርት ቀን አንድ ቀን ቢኖራችሁ በጣም ደስ ይላል። ለምን እንዲያው እሁድን ብቻ ጠብቃችሁ ከምትመጡ ከሆነ ምንም የምንጠቀመው ነገር ሊኖር አይችልም። ወይ ሮብ ማታ ወይ ሐሙስ ማታ ከስራ በኋላ ለሁለት ሰዓት ለአንድ ሰዓት ተሰብስበን መጽሐፍ ቅዱስ የምናነብበት ጠይቀን የምንረዳበት የምናውቅበት የምናስተምርበትና የምንማርበት አንድ ፕሮግራም ከቅዳሴ ውጭ የትምህርት ፕሮግራም የተሰጡ አቀባበል ትምህርት የምንወስድበት በአጠቃላይ ቢኖር በጣም ጥሩ ነው። ቤተ ክርስቲያን መከራየታችሁ ካልቀረ መድከማችሁ ካልቀረ ይሄ አሁን ቅዳሴው ለመስዋዕት ለትምህርት አይደል? መስዋዕት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለውን ቃል ለመፈጸም ስጋውን ለመብላት ደሙን ለመጠጣት ከዛ በፊት ግን ወደ ስጋው ደግሞ ከመቅረባችን በፊት ትምህርት ያስፈልጋል።
ትምህርት ከሌለን ካላወቅነው ወደ ሥጋው ደግሞ መቅረብ ደግሞ ሳያውቁት ሳይገባቸው የጌታን የኢየሱስ ክርስቶስን ሥጋ የሚቀበሉ ሁሉ ፍዳቸውን ይቀበላሉ ይላል ደግሞ በቆሮንቶስ ላይ የተጻፈው ቃል። ስለዚህ ሳይገባን እንዳንቀበለው እንዲገባን አስቀድመን የትምህርት ፕሮግራም ሊኖረን ያስፈልጋል። ስለዚህ ወይ ሐሙስ ማታ ወይ አርብ ሮብ ማታ አንዱን ቀን መርጠን የትምህርት ቀን እናደርገዋለን። እሁድ ደግሞ መስዋዕትን ትምህርትንም ሁሉንም አጠናቀን የምንኖርበት ይሆናል። እንግዲህ እግዚአብሔር ለንስሐ ሞት ያብቃል። የተወደዳችሁ ምዕመናን እንግዲህ በየቤተ ክርስቲያኑ ዞሬ ሁሉም ቤተ ክርስቲያን ለማዳረስ ጥረት አደርጋለሁ። ግን አንድ ትእዛዝ አለ። እኔ አሁን ወደዚህ ሀገር የመጣሁት ወደ አራት ሀገሮች ፈጥነሽ ሂድ ተብዬ ነው። ይህም ለንደን፣ ፈረንሳይ፣ አሜሪካ እና ካናዳ ነው። እነዚህ ሀገር ስሄድ የሚያስፈልጉ ነገሮች አሉ። እዚህ ሀገር አሜሪካ ሀገር የታዘዘው አንደኛ ንስሐ ግቡ ጸልዩ ነው። አንደኛ ንስሐ ግቡ ጸልዩ ነው። ነገር ግን ዮሐንስ መጥምቀ መለኮት ጽላት ይዛችሁ ጸልዩ ነው መልእክቱ። የዮሐንስ ጽላት ይዛችሁ ጸልዩ ነው። ለካናዳ የታዘዘው የኦራኤል ጽላት ነው። ኦራኤል ጽላት ይዛችሁ ጸልዩ ነው የተባለው። እንግዲህ የኦራኤልን ለካናዳ ነው የታዘዘው፣ ግን በአሜሪካ የዮሐንስ መጥምቅ ጽላት ነው የሚያስፈልጋችሁ። እግዚአብሔር ከፈቀደ ቤተ ክርስቲያኑን ይሰራለት ይችላል። ካልፈቀደም እንግዲህ እንድጸልዩበት የታዘዘው ጽላት የዮሐንስ መጥምቅ ጽላት ነው እና የዮሐንስ መጥምቅ ጽላት ይዛችሁ ጸልዩ እዘኑ ተብላችኋል። እግዚአብሔር አምላክ ለንስሐ ያብቃል። አነሳስቶ ላጀመረን አጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። እግዚአብሔር ይስጥልኝ። ቡራኬ ከመስጠቴ በፊት ባህታዊ ገብረ መስቀል ስላሰሙን ቁም ነገርን የተመላ ትምህርት እግዚአብሔር ዋጋውን ይክፈሎት። እግዚአብሔር ይስጥልን። አሁን እሳቸው ፈቃደኛ ናቸው። የሚመጣውን ሳምንት እዚሁ ከኛ ጋር ይሆናሉ እና ብዙ ሰው ነው የሚፈልጋቸው፣ ግን እዚሁ ሱባኤ ስለሚገቡ ሌላ ቦታ ለመሄድ አላሰቡ። ስለዚህ ይህንን ጥቅም እንጠቀምበት፣ አብረን ከእሳቸው ጋር እንማር፣ እንጸልይ። እሁድ ቀደም ብላችሁ እንድትገኙ ለሌሎችም እንድትነግሩ አሳስበዋል። እኔም አሳስባለሁ የሚመጣው እሁድ። እንደዚሁም ደግሞ ፍልሰታ እንደመሆን መጠን አንድ ቀን በሳምንት ሮብ ወይም ሐሙስ በፈለጋችሁ ቀን ፈቃደኞች የሆናችሁ ሰዎች ካላችሁ ወይም እዚህ ታች ትንሹ ክፍል ወይም ደግሞ ብሮንክስ በፈለጋችሁበት ቦታ ከሰዓት በኋላ እየመጣችሁ ትምህርት እና ጸሎት እንድታደርጉ እናሳስባለን። ግን አሁን መክራችሁ ከነገራችሁን ባህታዊ እነግራቸዋለን፣ ካልሆነም ደግሞ ያው ይቀራል ማለት ነው እና አሁንም አደራ ደግሞ ስለ ቤቱ አሁን እየተሻኮልን ነው። ምንም በእውነቱ አልጨበጥ ነው እንዲሁ እና አሁን ያሉት ትልቅ ነገር ነው። ይሄ የቤት መግዛቱ ነገር እባካችሁን አስቡበት።